በአሉ ግርማ ደራሲው የሚባለውን ሳይጽፍ የቀይ ኮከብ ጥሪን ደረሰ። ይህንን መጽሐፍ እያነበብን ተወያየን። በሁሉም ርዕሰ ጉዳይ ላይ እንጨዋወታለን። በዛው ጨዋታ መካከል ማዕላፍ የተባለው ገጸ ባህሪ ተነሳ። ማዕላፍ ትልቅ መጽሐፍ የሚወጣው ባህሪ እንደሆነ ነገርኩት። እሱም በደራሲ ላይ ሊጽፍ ያቆበቆበበት ወቅት ነበር። አንድ ቀን እኔም በደራሲ ላይ ልጽፍ ፈልጌያለሁ፣ ራሴን መነሻ ባደርግ ልክ አይመጣልኝም፣ ስለዚህ አንተን መነሻ ማድረግ ፈልጋለሁ፣ ፈቃደኛ ነህ ወይ አለኝ። በጣም ጥሩ አልኩት። ምክንያቱም በዓሉ ነው፣ በዚያን ጊዜ በጣም አንባቢ ያለው። የኔን ህይወት መነሻ አድርጎ ከጻፈ በኋላ የእርሱን አንባቢዎች በሙሉ እኔን ሊያነቡኝ ተዘጋጅተው ነው የሚጠብቁት። ስለዚህ በሀሳቡ ተስማማሁ። እንግዲህ የህይወት ታሪክህን ንገረኝ አለኝ በዓሉ። አጫወትኩት፣ ደራሲውን ጻፈው። መጽሐፉን ወጥቶ እንዳነበብኩት የተጻፈው የኔ ታሪክ ግማሹ ነው፣ የተቀረው የራሱ የፈጠራ ውጤት ነው። ከበዓሉ ስራዎች እኔ የምወደው ሀዲስን ነው። በዓሉ ኖሮ ኦሮማይ ቢሞት የኔ ምርጫ ነው ነው ያልክ? ትክክል፣ እንደ ጥይት ጮኸ። ልክ ነህ፣ ድርሰት ልክፍት ነው። ባለበት መጠበቡን የሚተው አይመስለኝም። በዓሉ ጎበዝ አዘጋጅ፣ ድንቅ ሚኒስትር ነበር። ከዚያ በመቀጠል ነው ደራሲነቱን የማደንቀው። አሪፍ ነበር። አሪፍ የምትለው እኮ ከአንተ ሲበልጥ ነው። ቶ ምንም አይደለም፣ ሞት ዕዳ ነው። እኛ እስካለን ጊዜ ድረስ እኛ ውስጥ ያለው በዓሉ በህይወት እንዳለ ይቆጠራል። ሁለት ሶስት በሆናችሁበት በመካከላችኋለሁ የሚለውን አባባል አስታውስ አለኝ በተመስጦ አነጋገር። ከዚያም በረዥሙ ተነፈሰና ጸጥ ብሎ ቀረ። በአይኑ ብርሃን ውስጤን የሚመረምር ይመስላል አላላውስ አለኝ። ወጋችን በአይኖቻችን ብቻ ሆነ። ውስጤ በጸጥታዬ ጸንቶ ያወጋውን የኋሊት እያጠነጠንኩ አብሰለስል ጀመር አለኝ ፈገግ ብሎ። ማታ ወደ አንድ ሰዓት ጀምረን የምናመሽባት አንዲት ግሮሰሪ ነበረች። የምንዝናናው በእርሱ ቮልስ ዋገን መኪና ውስጥ ሆነን ነው። እንደ አጋጣሚው ቁጥራችን ከፍም ዝቅም ይላል። ፈቃድ አዘዘ፣ አስፋው ዳምጤ፣ ደበበ ሰይፉ አብሮ የሚኖርበት ጊዜ አለ። እንጨዋወታለን። ቦዩ የበዓሉን መኪና ያውቃታል። እየሮጠ ይመጣል። አንድ ብር ጉርሻ ይሰጠዋል። እዚያ የሚመጣ አንድ አይነ ስውር የበዓሉ ደንበኛ ነበር። ለእርሱም አንድ ብር ይመጽውተዋል። አንድ ምሽት በዓሉ ይሄ ሰውዬ እኮ አይነ ስውርም ለማኝም አይደለም፣ እኔን የሚሰልል የደህንነት አባል ነው አለ። እናቱን ታዲያ ምን ልክ ልኩን ነግረን አናባረረው? የምን ብር መገበር ነው አልኩ ገንፈል ብዬ። ተው እንጂ የማውቀውን ሰላይ ካባረርኩ እኮ የማላውቀውን ሰላይ ይተክሉብኛል አለ። አንዴ በቀይ ኮከብ ጥሪ ላይ ስንጨዋወት ገጸ ባህርያቱ እንዳሉ የፕሬስ ጋዜጠኞች ናቸው። ይህን ተመልክቼ ለምን ባህርያቱን በማይታወቅ መልኩ አትቀርጻቸው? ግፋ ቢል የተፈጠረው ባህሪውና ጓደኞቹ ካወቁት በቂ ነው። አንተ ግን ስትቀርጽ ሁሉም ይሄ እኮ ከሌ ነው እስከሚሏቸው ለምን ታሳያቸዋለህ? ለወደፊት ግን መልካቸውን የአካላቸውን ቅርጽ ቀይረ ብትጠቀም ጥሩ ነው አልኩት። ልክ ነህ አለኝ። በወቅቱ ስንነጋገር በአባባሌ እንዳመነበት እርግጠኛ ነኝ። በኋላ ግን ቀደም ብሎ እንደሚጠቀመው ኦሮማይ ላይም ስማቸው ብቻ ተቀይሮ መልካቸውና ጠባያቸው ግን እንኳን ለገጸ ባህርያቱ ለእኛ ለአንባቢዎች ወለል ብሎ ይታየናል። ያም ስራው ችግር አመጣ አለና ጥቂት ቆዝሞ ለራሱ እንደሚያወራ ሁሉ በለሆሳስ ድምፅ በዓሉ መልኩም ቁመናዩም ጠባዩም በጣም ያማረ ሰው ነበር። በዓሉ ሞቶ ከሆነ አይገኝምና እንዳማሩ መሞት የሚሉትን የአንዳንድ ጊዜ ህግ ጥሶታል። ቀደም ብዬ ፎቶግራፍ አስመስሎ ስለመቀረጽ ለበዓሉ ነገርኩት ያልኩህን አስታውስ። ሌላው ካሰኝህ ራስንም እኮ መቅረጽ ትችላል፣ ግን መለዋወጡን አትርሳ። ለምሳሌ ሶመርሴት ሞም ልጥቀስል። ሞም ተብታባ ነው እና ምን ሆነ መሰለ፣ ሞም ራሱ ዋናው ገጸ ባህሪ ሆኖ አይንተባተብም። ሲቀይረው በተቆለመመ እግር ያነክሳል። እንዲህም ይፈጠራል። ይኸውልህ አርነስት ሄሚንግዌይ እንደ ሶመርሴት ሞም አንዳንድ ገጸ ባህሪያቱን ከገሃድ ዓለም ነው የሚወስዳቸው። ከእነዚህ አንዱ በጣም ተናደደ። በሶስት ቀን እድሜ ውስጥ ሊገለው እንደወሰነ መልእክት ላከበት። ሄሚንግዌይም እንደንታው ትከሻውን ሰበቀ። ግዙፍ ነው። በባዶ እጁ ቢመጣ ይጨፈልቀዋል። ፍልሚያን ቢጠይቀው ያደገበት ነው። እጠብቅሃለሁ አለው። ጠበቀ። ሶስቱ ቀናት አለፉ። ገዳይ አልመጣም፣ ተገዳይም አልገሰገሰም። አንድ ቀን ግን ተገናኙና ገዳይ ሟችን ይቅርታ ጠየቀው። ልቀጥልልህ፣ አንተ እኔን እየጠየክ እንደምጥፈው ነው ፖፖ ሄሚንግዌይን የደረሰው። ልዩነቱ የእርሱ ገንዘብ እንደ ልብ ስለሆነ ስፓይን ድረስ እየበረሩ እየተዝናኑ ነው የጣፈው። ደራሲው ሆችነር ይባላል። ሲነግረን ሄሚንግዌይ አንድ ጓደኛ አለው። ወደፊት ሊሰራ ስለሚያስበው የፈጠራ ስራ ሁሌ ያወራላታል። ያኛው አደምጥና በሚቀጥለው ቀን ይችን ሀሳብ በጋዜጣ ይጽፋታል። ሲያበዛው ጊዜ ሄሚንግዌይ ተናደደና እንዳየሁ እገልሃለሁ ብሎ ላከበት።
ببنگاو یا سویه و که آنوس تشاگرو گلن لاله. آنیس صفیه یا یه تکه تل کوگز آب هریاتون یاس فکر کسلهونه لدرسات سرایم تکم بچو چگرال فتر بینیم. بلی تو من گالین درساتی است و آنوگز آب هری کنفه عاتین یکگات تمهوگلو اندگات تمنی اجابتی. دست بلاین سلنا بر با اند مرافوست تافقات. به حالا مزحف تو انسانه پیچوگات تمنی مارک تو این درسات استن دالش تصفانه بافقات. یعنی آبش از تون یا تو این آمریکا کمهونا بکار. تاریکوان دلچ یاد چون ابرد. سعی تا وقتی آنگونش اصلی کمرکتون سر رقیت.